በሕገ ወጥ መንገድ የተደረጉ የውጭ ሀገራት ጉዞዎች ከትርፍ ይልቅ ኪሳራቸው ሲያመዘን በየማህበረሰቡ ጉዳት አድርሰዋል። በዘርፉ ጥናት ያደረጉ ምሁራን ለችግሩ ዘላቂ መፍትሄ ሐሳባቸውን ይሰነዝራሉ። የሆነ ሰው ሊቀጥራቸው ስፖንሰር አድርጓቸው ነው የሚሄዱት። ስለዚህ እዛ ሰው ጋር ወይንም እዛ ሴት ጋር መኖር ባይመቻቸው፣ ባይስማማቸው፣ ሌላ ቦታ መቀየር የሚያስችላቸው ብዙ ድጋፍ የላቸውም። ስለዚህ ሲሄዱ ሲቀበሉ ፈቃድ የመስራት መብት እንዳላቸው አውቀው መሄድ ቢችሉ ብዬ አምናለሁኝ። ከዚህ ሲሄዱ የሚያገኙት ኢንፎርሜሽን ከተመላሾች የሚያገኙት ነው። ብዙዎቹ ይህንን ኢንፎርሜሽን የሚሰጥ አንድ ለብቻው የተመደበ አካል እዛ ያለው ሁኔታ ምን ይመስላል የሚለውን በጥናት የተደገፈ ለሰዎች አሳይቶ አትሊስት ኢንፎርምድ የሆነ ውሳኔ ወስነው ሰዎች እንዲቀሳቀሱ ማድረግ ትልቅ ነገር ነው። በቅርቡ የጸደቀው የውጭ ሀገራት የስራ ስምሪት አዋጅም እነዚህን ሀሳቦች አካቷል። አዋጁ የውጭ ሀገራት የስራ ጉዞዎችን የሚፈቅደው መንግስት የሁለትዮሽ ስምምነት ወደ ተፈራረመባቸው ሀገራት ብቻ ይሆናል። በዚህም ከሶስት ሀገራት ጋር ስምምነት ተፈርሟል። አንዱ ኩዌት ነው። ከዛ ከኳታር ጋር እንደዚሁ ተፈራርመናል። ከጆርዳን ጋርም እንደዚሁ ስምምነት ተፈጽሟል። የሁለትዮሽ ስምምነት ማለት የእኛን ዜጋ የሚቀበል አገር የዜጎቻችንን መብትና ደህንነት የማስከበርን ኃላፊነት በህጋዊነት ተቀበለው ማለት ነው። ስለዚህ የራሱ ህግ አካል አድርጎ ይወስዷል። ከሳውዲ አረቢያ ጋር የስምምነት ሂደቱ እየተጠናቀቀ ሲሆን ከተባበሩት አረብ ኤምሬትስ፣ ከባህሬንና ሊባኖስ ጋር ድርድር እየተካሄደ ነው። ወደ እነዚህ ሀገራት ወደፊት የሚጓዙ ሰራተኞች በቂ ክህሎት እንዲኖራቸው አዋጁ ያስገድዳል። የቤት ሰራተኛ ሆኖ የሚሄድ ሰው የቤት ሰራተኛ አገልግሎት እንዴት ነው የሚሰጠው? ህጻናትን፣ አካል ጉዳተኞችን፣ አረጋውያንን እንዴት ነው በምን ስታንዳርድ ነው የምንከባከበው የምለው የራሱ ስታንዳርድ አለው። ስለዚህ ይሄ በሀገራችን ባለው የቴክኒክና ሙያ ትምህርት ውስጥ ሙያዎች የሙያ ደረጃዎች ተለይቷል። በዛ ማዕቀፍ ውስጥ ወደ ውጭ የሚሄዱ ዜጎቻችን ይህንን ሙያ ቀስመው ይዘው ብቁ ሆነው ኮርተው በራሳቸው ተማምነው መሄድ አለባቸው። አዋጁ በስራ ስምሪት የሚሳተፉ የግል ኤጀንሲዎች ጠንካራ የገንዘብና የሰው አቅም እንዲኖራቸው ግዴታ ይጥላል። ከነዚህ የመከላከያ መንገዶች አልፎ ለሚፈጠሩ ችግሮች ፈጣን መልስ ለመስጠት በየሀገራቱ የቅርብ ተጠሪዎች ይዘጋጃሉ። በየወሩ በየሶስት ወሩ ሰራተኛው የጤና ሁኔታ የስራ ሁኔታ ምንድን ነው የምለውን በኤጀንሲ በኩል ከሄደ እነዚህ ኤጀንሲዎች እያንዳንዱን ሰው በተስማማነው ፎርማት መሰረት በተስማማነው ጊዜ መሰረት ሪፖርት ያደርጋሉ። ከዚህ ህጋዊ መንገድ ውጭ የሚንቀሳቀሱ ህገ ወጥ አዘዋዋሪዎች እስከ ሞት በሚደርስ ቅጣት የሚጠይቅ የህግ ማዕቀፍ ተዘርግቷል። በተለያዩ የማካበጃ ዝርዝር ነገሮች አሉ። ወንጀል የተፈጸመው በህፃናት ከሆነ፣ ወንጀል የተፈጸመው በሴቶች ከሆነ፣ ወንጀል ፈጻሚው የመንግስት ባለስልጣን ከሆነ፣ ወንጀል ፈጻሚው የሰውየው አሳዳሪ አባት ወደ ላይ የሚቆጠር ቤተሰብ ከሆነ እነዚህ እስከ 25 ዓመት ሊያደርሱት ይችላሉ ቅጣቱ። በወንጀል ምክንያት ሰዎች ብዙ ሰዎች ከሞቱ ስፋት ያለው ከሆነ እስከ እድሜ ልክ እስከ ሞቱ ሊያደርስ ይችላል። ለአዋጁ መፈጸም የሚረዱ ተግባራት ሲጠናቀቁ የውጭ ሀገራት የስራ ስምሪት በቅርቡ ክፍት እንደሚሆን ይጠበቃል።